بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد أشرف الأنبياء والمرسلين وعلى جميع إخوانه من النبيين والمرسلين وآل كل وصحب كل الطيبين الطاهرين ومن تبعهم بإحسان إلى يوم الدين. يقول الله سبحانه وتعالى: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم. الله سبحانه وتعالى بزيه نتكبروا اي قرآن انكس لي انبه لنا: يا ايها الناس ان انت سوّج هوي سوّج سبال يا سيدنا آدم لجوش بتقرى الله ما لسنو سوي يتباله اللو انيكو كواندنا كسيت عرقي فتارك واتشوي لنا الله سبحانه وتعالى يهول لاتشن معبات سيدنا آدم سيهونو يهول لاتشن منات سيدتنا حواء نج كالنزيك ولدتو كواندنا كسيت فتارك واتشوي لنا الله سبحانه وتعالى وجعلناكم شعوبا وقبائل لتعارفوا قوساوچنا زاروچ بهرسبو چارگن كفافلناچو بقوسانا بنقد اند تكفافلو على الركون يهم دمو على الركبت إلى الله سبحانه وتعالى لتعارفوا تتواوك وزندنو عندو ياندو متقيا متريو سمون دي هون نونجي عندو خيلانيو يبلت ألمالت ويهم دمو يزيه زارب چاس لهونا يهن يوني بلتو على مالا سير اللهم هلا تشوم يان بسو عبات مالا تيان دابات ليوش ناتشو يان دنات ليوش ناتشو ممكن ياتم كسيدنا آدمنا كسيدتنا حواءنا وانا الله سبحانه وتعالى يفترا هلا تشوم يان دناتنا يان دابات ليوش ناتشو سووش ناتشو اني بقو سانا بزرن التكفف ليادرقوا تشو ان بتتواوقونا ويدنا الله سبحانه وتعالى أكلي سبال أحمد محمد سبال يتنى وسبال يا عند زيان الزر تبلو متاري ومتاوكي وندي هون يزي قوسا يزي بيتسب أبال تبلو مليا ومتاري وندي هون نونجي إن أكرمكم عند الله أتقاكم كان أنت وسط الله سبحانه وتعالى زند يبلت كبر يالونا ألكنا يالو أتقاكم كان أنت يبلت تقوى يالونا ويلنا الله سبحانه وتعالى رسولتنا عليه الصلاة والسلام سلا أكرم الناس كسوهل بلاي أكرم يهونو كسوهل بلاي كبر يالو ما أنو تبلو ستيقو مجرش علي من لسد ملس ما أنو مجمر يا أتقاهم بلوال يبلدك النسوس يبلت الله سبحانه وتعالى يمي فراسونو الله سبحانه وتعالى زند تلك كبر يالو يبلت ألك أن يالو لو النبياتنا عليه الصلاة والسلام بيلا حديث إن أولى الناس بي المتقون من كانوا وحيث كانوا كسوو تشتهلو أني قاك إربت يالو سوال نبياتنا عليه الصلاة والسلام عربنا عجمنا نجنا تقرنا يزيقو سانو يزيقو سانو سايلو أني قاعدت لك بوتايا لو سوي قيامك أن يبلتك الناس وسط الله سبحانه وتعالى نمي فران والو إن أولى الناس بي المتقون أني زند كبريا الله شو سووش أني زند بوتايا الله شو سووش متقين الله تعالى نمي فرو سووشنا شو من كانوا من بيهون والو نبياتنا عليه الصلاة والسلام تقور بيهون نج بيهون بيتنيوم يتنيوم بيتسب يتنيوم قوسا بالي هون يتنيوم أقر يتنيوم كتما بالي هون الله تعالى مفراكونا وحيث كانوا بيتنيوم زمن بيهونو بالصحابو الزمن ينبروتن بيهون كساتشوها لامتاو كالنسوها لامتاو زمن ويمدمو بآخر الزمن بزمن مجأرشاكا بي يالاوم يهون بيتنيوم زمن نور
አላሁ ስብሓነሁ ወተዓላን የሚፈራ ከሆነ እነሱ ናቸው ኒጋ ቦታ ያላቸው ይላሉ ነቢያችን ዓለይህ ሰላቱ ወሰላም። ኢዘን የሰው ልጅ ክብሩ በዘሩ አይደለም፣ ክብሩ በቤተሰቡ በጎሳው አይደለም፣ ክብሩ አላሁ ተዓላን በመፍራቱ ነው። እኛ እናውቃለን ነቢያችን ዓለይህ ሰላቱ ወሰላም አጎቶቻቸውን ለምሳሌ እንደነ አቡ ለሀብ ያሉትን እስልምናን እንዲቀበሉ ጥሪ አድርገውላቸው ነበር። ከአጎቶቻቸው ውስጥ ያመኑት ጥቂት ነበሩ፣ ሐምዛና አባስ ናቸው። ከነሱ ይላ ያሉት ግን አጎቶቻቸው አላመኑ። ለምሳሌ አቡ ለሀብ ረሱል ዓለይህ ሰላቱ ወሰላም ወደ እስልምና ጠርተውት ከኔ ውሸት ሰምተብኝ አታውቅም አይደለም ወይ? እኔ ጠላት በዚህ በኩል ነገ ሊመጣ ነው ወይም ማታ ሊመጣብን ነው ብዬ ብነግራችሁ አታምኑኝም ወይ? ብለው ህዝባቸውን ሰብስበው ሲሉ እናምናሃለን ከአንተ ውሸት አልሰማንብህም ብለው ከመሰከሩላቸው በኋላ እዚያ መሀል ላይ አቡ ለሀብ ነበረ። እኔ ነብይ ነኝ ሲሏቸው ግን ካዱ። እነዚህ ሰዎች ማለት ነው አላሁ ተዓላ የመራው ሲቀር እንደና አቡ ለሀብ ያለው ካደ። የነቢዩ ዓለይህ ሰላቱ ወሰላም ቤተሰብ መሆኑ አላዳነውም። አላሁ ተዓላ በቁርአን ነገረን፣ ተበት የደ አቢ ለሀቢን ወተብ። አቡ ለሀብ የከሰረ ሰው የጠፋ ሰው እንደሆነና የቅያማ ቀን ደግሞ ሰየስለ ናራን ዛተ ለሀብ፣ ያ የምትውለበለብ እጅግ በጣም ከባድ ነበልባል ያላት እሳት ውስጥ ጀሀነም ውስጥ እንደሚገባ አላሁ ስብሓነሁ ወተዓላ አሳወቀ። ሁሌ በቁርአን ላይ እንዲረገም አረገ፣ የነቢዩ ዓለይህ ሰላቱ ወሰላም አጎት ሆኖ ማለት ነው። እንግዲህ የሰው ልጅ ክብሩ እልቅናው በዘሩ በቤተሰቡ በጎሳው ሳይሆን ይበልጥ አላሁ ስብሓነሁ ወተዓላን የሚፈራ ከሆነ ነው። ነቢያችን ዓለይህ ሰላቱ ወሰላም አንድ ጊዜ ሰዎች እርስ በርሳቸው አንዱ በአንዱ በጎሳው ሲፎክር ሰሙት። እኔ እኮ የክሌ ነኝ አንተ እንደዚህ ነህ ብሎ ያንን ሰው ሲንቀውና ሲያሳንሰው ሰሙና ረሱል ዓለይህ ሰላቱ ወሰላም ምን አሉ? ደዑሃ ፈኢነሃ ሙንቲነህ አሉ። ይህንን ዘረኝነት የሚባለውን ነገር ተውት፣ ጣሉት። ይህ እኮ ዘረኝነት እኮ አሉ ነቢያችን ዓለይህ ሰላቱ ወሰላም ይህን የገማና የሚበሰብስ ነገር የበሰበሰ ነገር ነው፣ መጥፎ ሽታ እንዳለው የከረፋ ነገር ነው አሉ ነቢያችን ዓለይህ ሰላቱ ወሰላም። ረሱል ዓለይህ ሰላቱ ወሰላም ሰሓቦቻቸውን የተንከባከቡና ያሳደጉ ሰው ምንድን ነው ከእንደዚህ ነገር ጽዱ ሆነው እንዲያድጉ ነው። አንድ ጊዜ አንድ ሰሓቢይ አሉ ከሚባሉ ሰሓቦች ውስጥ አንዱ ነው። አንደኛውን ሰሓቢይ አንተ የእንደዚህ ልጅ ብሎ ሰደበው። እንግዲህ ያ በጎሳው ንቀትን አሳይቶ ስላሳነሰውና ስለሰደበው ረሱል ዓለይህ ሰላቱ ወሰላም ተቆጡ በጣም። እንዴት ያደርጋላችሁ አሉ። ከኔ አይደለም አሉ ነብያችን ዓለይህ ሰላቱ ወሰላም በጃሂልያ ጊዜ ሰዎች የሚያደርጉት የነበረውን ነገር የሚያደርግ ከሆነ አሉ። በጃሂልያ ጊዜ ሰዎች ምንድን የሚያደርጉት እኔ እንደዚህ አይነት ጎሳ እኔ እዚህ አይነት ጎሳ ነኝ እያሉ ራሳቸውን ይፎክራሉ፣ ራሳቸውን ያበልጣሉ። እንዲህ አድርገው ተፈኩር ማለትም እፍቲኻር የሚያደርጉ ሰዎች፣ ራሳቸውን ከፍ አድርገው የሚያዩ ሰዎች የኔ ነህጅ ላይ አይደሉም። ያኒ እኔ በመጣሁበት ሙሉ ለሙሉ በተሟላ መንገድ ላይ አይደለም፣ ጉድለት አለባቸው ማለታቸው ነብያችን አለይሂ ሰላቱ ወሰላም። ስለዚህ ሙስሊሞች ማሰብ ያለባቸው እንደ አዓም አስፍተውና አስተሳሰባቸውን ሰፋ አድርገው አዓም በሆነ መልኩ ማየት አለባቸው። ማንም ሰው በዘር ወይም ደግሞ በጎሳ በዘመድ በመሳሰለው ራሱን የሚከፋፍልና ራሱን አንድ ነገር ላይ ብቻ ከቶ ሌላውን የሚያረቅና የሚንቅ ከሆነ ይሄ አደጋ ላይ ይጥለዋል ማለት ነው። ለዚያ ነው ዑለማዎች ሲመክሩን ሰው አስተሳሰቡ ሙእሚን አስተሳሰቡ ጠባብ መሆን የለበትም፣ ከጠባብተኝነት ወጥቶ ሰፋ ባለ መልኩ ለኡማው የማሰብ ደረጃ ላይ መድረስ አለበት። ያንማ ዘመዴ ዘሬ ብቻ እያሉ ዘመድ ላይና ጎሳ ላይ ብቻ መንጠልጠል ሸይጣን አንዳንድ ጊዜ ሰውየው ምን ያደርገዋል? ዘመዱ ስለሆነ ብቻ ዘሩ ስለሆነ ብቻ ወንጀል እየሰራም ማዕስያ እየሰራም በወንጀሉ ላይ ያግዘዋል። ነቢዩ ዓለይሂ ሰላቱ ወሰላም የመከሩን ምክር ከዚህ የተለየ ነው። ምንድን ነው ያሉ ነቢያችን ዓለይሂ ሰላቱ ወሰላም? ኡንሱር አኻከ ዛሊመን አው መዝሉመን፣ ወንድምህን እርዳው። ዛሊመን
ሲበድልም አው መዝሉመን ሲበደልም አሉ። እንግዲህ ንግግሩ ሰሓቦችን አስገረማቸውና ይህ ንግግር ምን አሉ? አንሱርሁ ኢዛ ካነ መዝሉመን፣ አንቱ የአላህ መልክተኛ ሲበደል ካየውት እረዳዋለሁ፣ አግዘዋለሁ። ፈከይፈ አንሱርሁ ኢዛ ካነ ዛሊመን፣ ሲበድል ካየሁት እንዴት እረዳዋለሁ አላቸው። ነቢያችን ምን አሉ? ዓለይሂ ሰላቱ ወሰላም ተሕጁዙሁ አይ ተምናዑሁ ምን አዙልም ፈኢነ ዛሊከ ነስረሁ። ምን አሉ? ትከለክለዋለህ ወይም ደግሞ ዙልም ላይ እንዳይደርስ ሰዎችን እንዳይበድል እጁን ትይዘዋለህ፣ አትበድል ትለዋለህ። ይሄ ነው ወንድምህን መርዳት አሉ። እኛ ወንድሞቻችንን መርዳት ከፈለግን በቤተሰብም ወንድማችን ቢሆን በዘርም ወንድማችን ቢሆን ወይም ደግሞ በጉርብትናም በአንድ ሀገር ሰው በአካባቢ ሰው የምንተዋወቅ ወንድማማቾች ብንሆንም ዙልም በሚሰራበት ሰዓት እንዳይሰራ በመከልከል እናግዘዋለን። ጭፍን የሆነ አስተሳሰብ ያላቸውና ነገሮችን አዙረው የማያዩና የማያስቡ ሰዎች ግን ምን ያደርጋሉ? ወንድሞቻቸው ወይም የራሳቸው ጎሳዎች ቤተሰቦቻቸው ዙልምን ሲሰራ ሲያዩት ሌላኛው ወገን ተበዳይ ሆኖ እያዩት ምን ያደርጋሉ? ዙልም ላይ ያግዙታል፣ እነሱም አብረው ይበድላሉ። ብዙ ጊዜ አይተን ከሆነ ጦርነቶች የሚነሱት የእርስ በርስ ማለት ነው። የአንድ ሀገር የተለያዩ ብሔረሰቦች እርስ በርሳቸው የሚጨፋጨፉት በቤተሰብ ብቻ ተለያይተው በጎሳ ብቻ ተለያይተው አገራቸው አንድ ሆነው ነገር ግን በውስጣቸው አይ ይሄ ሰውዬ እኮ የኔ ዘመድ ነው፣ ይሄ ሰውዬ እኮ ለኔ ይቀርበኛል፣ ዝምድና አለን፣ ያኛው ግን ባዳ ነው ማለት ይሄ የነሱ ዘመድ እየበደለ እያለም በዙልሙ ላይ ይረዱታል፣ ሌላን ሰው እንደገና ይጨቁናሉ። አላህ ይጠብቀን። ይህ ጠባብተኝነት ማለትም ሰፊ ያልሆነ አስተያየትና በዘርና በጎሳ ብቻ እንደዚህ አይነት ተፍኪር ማለት ነው፣ የጠበበ አስተሳሰብ ወደ ሐራም ይወስዳል፣ ወደ ወንጀል ይወስዳል፣ ወደ ማዕሲያ ይወስዳል። ለምን? አስተሳሰቡ ትክክለኛ አስተሳሰብ አይደለምና። ነቢያችን አለይሂ ሰላቱ ወሰላም እንግዲህ ታውቃላችሁ እንደነ ቢላል ኢብኑ ረባህ ያሉ ባሪያ የነበሩ ሰዎች፣ ይሸጡና ይለወጡ የነበሩ ሰዎች ረሱል አለይሂ ሰላቱ ወሰላም ለሰላት ለሚደረገው ትልቅ ጥሪ ማለት ነው እሳቸውን መርጠው ሙአዚናቸው አረጓቸው። አንዳንድ ዘርም ቤተሰባቸውን ማይታወቅ የነበሩ ሰዎች አህሉ ሱፋ የሚባሉ መጥተው ነቢዩ አለይሂ ሰላቱ ወሰላም የሚሰግዱበት የነበረው መስጊድ ውስጥ የእሳቸው መስጊድ ውስጥ ሱፋ ነገር እንደ መደብ ነገር ላይ ተሰብስበው የሚተኙ የሚያድሩ እዚያው የሚቀመጡ የነበሩ ሰዎች እነዚህ ሰዎችን አላሁ ስብሓነሁ ወተዓላ ከእሳቸው ጋር እሳቸው ከነሱ ጋር እንዲቀመጡና አላሁ ስብሓነሁ ወተዓላን በሚያወሱበት ሰዓት አብረዋቸው እሳቸውም አላሁ ተዓላን እንዲያወሱ ፊታቸውን እንዳይነፍጓቸው ጀርባቸውን እንዳይሰጧቸው አላሁ ተዓላ አዘዛቸው። የሰው ልጅ ክብሩና እልቅናው በዲኑ ነው። ዲኑ ጠንካራ ከሆነ አላሁ ስብሓነሁ ወተዓላን የሚፈራ ከሆነ ኢማኑ የጠነከረ ከሆነ ምንም አይነት ይሁን መልኩም ባያምር ዘሩም ባይታወቅ አላሁ ስብሓነሁ ወተዓላ ከፍ ያደርገዋል። ምን ይላሉ? አንድ ጊዜ አንድ ጂናዛ ሰዎች ያገኙና ሙስሊም እንደሆነ አወቁት። ይህን ጂናዛ ወስደው አጥበን እንቅበረው፣ ሰግደንበት እንቅበረው ከፈነን ብለው ያንን ጀናዛ እያጠቡት እያለ ጀናዛው ከጀናዛው ሰውነት ላይ የሚታየው እድፍ በጣም ብዙ ነበረ። ሰውነቱ እየቆሸሸ ነበር። ከሚያጥቡት ሰዎች አንዱ ምን አለ? ይሄ ጀናዛ እንዴት እድፍ ያለው እንዴት የቆሸሸ ጀናዛ ነው አለ። ያኔ አላሁ ስብሓነሁ ወተዓላ ከራመተን ሊሃዛ ረጁል፣ ይሄ ጂናዛው ማለት ነው ሰውየው ወልይ እንደነበረ ምልክት እንደሚሆን አላህ እንዲናገር አረገው። አስክሬኑን ራሱን ምን ብሎ ተናገረ? ሞት ሙስሊመን ወላ ቱባሊ አለ። ይህ ሰውየ እንግዲህ በችግር ምክንያት ነበረ የሚታጠብበት እንኳን ውሃ ሳያገኝ፣ ነገር ግን አላህን ፈሪ ስለነበረ ዲነኛ ስለነበር ኢማኑ ጠንካራ ስለነበር የአላህ ወልይ ስለነበር አላሁ ተዓላ በዚህ ሐል ላይ እንዲናገር አረገው። ምን አለ? ሙስሊም ሆነህ ሞት፣ ለሌላው ነገር ቦታ አትስጥ አለ። ሱብሓነላህ። ይህንን ተናግሮ በነበረበት ሐል ላይ ተመለሰ ማለት ነው። ጂናዛ ነው። አላህ ግን አናገረው።
የሰው ልጅ እልቅናው፣ ክብሩ፣ ሪፍዓው አላሁ ተዓላ ዘንድ ያለው ትልቅ ደረጃ ተቅዋው፣ አላህን መፍራቱ፣ ለዲኑ ጠንካራ መሆኑ፣ ዲኑ ላይ ሙተመሲክ መሆኑ ነው። አለዚያ ሌሎች ነገሮች ከዚያ በኋላ የሚመጡ ነገሮች ናቸው። ለዚያ ነው ረሱሉላህ ሰለላሁ ዐለይሂ ወሰለም እንደነ ቢላል ያሉ ጥቋቁር ሰዎች፣ የሐበሻ ሰዎች፣ ሌሎችም ሱሃይብ ሩሚ የሚባል ከሩም ሀገር የመጣ የአረብ ሀገር ጎሳ ያልነበረ፣ ሌሎችም እንደዚሁ ነብያችን ዘንድ ትልቅ ቦታና ክብር ነበራቸው፣ መልካቸውን ሳያዩ ማለት ነው። የረሱል ዐለይሂ ሰላቱ ወሰላም የእሳቸው ኻዲም የነበረው ልክ እንደ ልጃቸው አርገው ይቆጥሩት የነበረው ዘይድ፣ የእሱ ልጅ ኡሳማ የተባለው በጣም ጥቁር ነበር ይላሉ ዑለማዎች ሲናገሩ ስለመልኩ፣ አባቱም እንደዛው እና ይሄ ነቢያችን ዐለይሂ ሰላቱ ወሰላም በጣም ይወዱት ነበረ። ጥቁረቱ ወይም ደግሞ መልኩ እንደ አረቦች መልክ ባለመሆኑ ነቢያችን ዘንድ ክብሩን ዝቅ አላረገውም። አንዳንዴ ነቢያችን ሲጋልቡ ኡሳማ ከኋላቸው ጭነውት አብረዋቸው እንዲጋልብ ያደረጉ ነበር። አንድ ጊዜ ያጎታቸው ልጅ ኢብኑ አባስን ወይም ደግሞ ፈድልን ከኋላቸው ይጭናሉ። አንድ ጊዜ ደግሞ ይህንን ኡሳመት ብኑ ዘይድን ከኋላቸው ጭነው አብረው ይጓዙ ነበረ። ይሄ ሁላ ረሱሉ ዐለይሂ ሰላቱ ወሰላም ዘንድ መልክ ወይም ደግሞ ጎሳ ወይም ዘር፣ እነዚህ ነገሮች ነቢያችን ዐለይሂ ሰላቱ ወሰላም ዘንድም ሆነ አላሁ ተዓላ ዘንድ ከፍም ሆነ ዝቅ አያረጉም። ሰውየው ምን ሲሆን ነው? አላሁ ተዓላ የሚፈራና ዲነኛ ሰው መሆኑ ነው አላህ ዘንድም ነቢያችን ዘንድም ከፍ የሚያረገው ማለት ነው። ስለዚህ ወንድሞቼና እህቶቼ ሁላችንም አላሁ ተዓላ እንደገለጸን ሙስሊሞች አድርጎናል። በሙስሊም ወንድማማችነታችንን ማጠንከር አለብን። አላሁ ስብሓነሁ ወተዓላ ምንድን ያለን? ወመን አሕሰኑ ቀውለን ሚመን ደዓ ኢላ ላሂ ወዓሚለ ሷሊሓ ወቃለ ኢነኒ ሚነል ሙስሊሚን። ምንኛ ያማረ ንግግር ነው! ወመን አሕሰኑ ቀውለን፣ ከዚህ ያማረ ንግግር አለ ወይ? ምን ሚመን ደዓ ኢላ ላህ፣ ወደ አላህ ስብሓነሁ ወተዓላ መንገድ ጥሪ ያደረገ ያኒ ሰዎች ወደ አላህ መንገድ እንዲገቡ ጥሪ የሚያደርግ፣ ወዓሚለ ሷሊሓ መልካምን ስራ እንደዚሁ የሰራ መናገር ብቻ ሳይሆን እሱም መልካምን ስራ ይሰራል። ወቃለ ኢነኒ ሚነል ሙስሊሚን፣ ከዚያ ምን ይላል? እኔ እኮ ከሙስሊሞች ነኝ ይላል። ምን አያደርግም? አይ እኔ የዚህ ጎሳ ነኝ፣ አይ እንደዚህ አባል ነኝ፣ ይሄ እንደዚህ ነኝ ብሎ ራሱን አይከፋፍልም። ምንድን የሚያደርገው? እኔ ከሙስሊሞች ነኝ ይላል። አላሁ ስብሓነሁ ወተዓላ ያኒ በቁርአን ላይ ያስቀመጠው ይሄንን ነው ማለት ነው። ሙስሊም ነኝ ማለታችንና በእስልምናችን መጠንከራችንን ነቢያችንም ዐለይሂ ሰላቱ ወሰላም ወኩኑ ዒባደላሂ ኢኽዋና፣ እናንተ የአላህ ባሪያዎች ወንድማማቾች ሆኑ ብለውናል ነቢያችን ዐለይሂ ሰላቱ ወሰላም። ምንም እንኳን በሐቂቃው በዘር ብንለያይም በጎሳ ብንለያይም፣ ነገር ግን አቅዋ ራቢጣ ከሚያስተሳስሩ ነገሮች ሁሉ ጠንካራው ገመድ ይላሉ ሼኻችን ረሒመሁላህ ራቢጠቱ ልኢስላም የእስልምና ገመድ ነው አሉ። የእስልምና ገመድ ከሚያስተሳስሩ ነገሮች ሁሉ ትልቁ ገመድ እሱ ነው። ይህንን ገመድ አጥብቆ የያዘው ሰው ሁሉም መልኩ ቢጫ ቢሆን ነጭ ቢሆን ጥቁር ቢሆን በሸክል በቅርጽ ብንለያይም ፊታችን የፊታችን ቅርጽ የአካላችን ቅርጽ ቢለያይም ሙስሊም እስከሆነን ድረስ ግን ወንድማማቾች ነን። በዚህ መልኩ እንድናስብ ነው ረሱል ዐለይሂ ሰላቱ ወሰላም ቅስቀሳ የሚያደርጉልን። ወኩኑ ዒባደላሂ ኢኽዋና፣ እናንተ የአላህ ባሪያዎች ወንድማማቾች ሁኑ አሉ ነቢያችን ዐለይሂ ሰላቱ ወሰላም። እኛም እንደዚሁ የአላሁ ተዓላ ባሪያዎች ወንድማማቾች ሆነን ምንም እንኳን ቋንቋችን ቢለያይም ዘራችን ቢለያይም ጎሳችን ቢለያይም፣ ነገር ግን ዞሮን ዞሮን የምንገጣጠመው ሰይዱና አደም ጋር ነው። የአንድ አባትና የአንድ እናት ልጆች ነንና ይህ ነገር ሳይለያየን በዲናችን ላይ ጠንካራ ሆነን ዲናችንን እየነሰረን እየረዳን እየተጋገዝን ለኸይር ነገር ደግሞ ሳንቆጥብና ኢኽላስ ኖሮን ለዲናችን ምንሰራ ከሆነ አላሁ ስብሓነሁ ወተዓላ የቅያማ ቀን በዓርሽ ጥላ ስር ከሚሰባሰቡት እንዲሁም ደግሞ ጀነትን ከሚያገኙ ሰዎች አላህ ያደርገናል። አላሁ ተዓላ በሰማነው መጠቀም ያደርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።